tara tara do mi tara tara do mi tara tara andar ge na dara andar ge ay sivin var noro do mi tara tara do mi tara tara do mi tara tara andar ge na dara andar ge ay andar ge ne sivin var kazi şemagirle gadi darrak am nabar ançalemi abiyet እንዶ እንዶ እዚህ ተቀምጠሽ እንዶ ያነሰንደዶ እንዲ ወዲ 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 ታንገባናቀርባለሽ ይሄ ስራ አይደለም አንቺ ስራ ነው አትበይ እንግዲህ ውስጥ ግቢና እንግዲህ መሳሰሪ እኔ አሁን ሸንጓለብኝ ደርሽ ስመጣ ይው ይርበኛል ታቂያለሽ በይ እንግዲህ ሰልተሽ እንድትጠብቂ ነግር ያለው በይ ደናዋይማ እሺ ወይ ሶሽ ማግንዴ በሄዱ በድ ፍት ያርጎት አይ መቃጠጥ ሎሚ ተራ ተራ ሎሚ ተራ ተራ ሎይ ተራ ተራ አንዳርገና ደራ አንዳርገ አይ ስሚ አለበን አቤት የማርያምን በቀድ ያፈጨው ጆሬ ላይ ሁላ ቀጨ ልብኛል እኮ አይ አንዳለበ ኦ ሎሚ ተራ ተራ ሎሚ ተራ ተራ አለበ ሎሚ ተራ ተራ አለበ አለበዋ በሞት አለበ አንዳርገ አለበ Surprise gelişme atacak. Lani ya. Aa, ne açıyor? Bende ne surprise? Ayy, tavallı sarak abi. Ayy. Ender ye, ender. Ye, çöz. Bende ne oldu, ender ye. Ye, kalatami, lübbisti kırıtan. Ender ne oldu, kafet havuz. Ehenin kafet sarakına kabet hanfer. Ey, ender. Aa. እዚህ ተቀመጠ አዲስ አበባ አህስቴ መጣ አህስቴሽ መጣ አዲስ አበባ ታዲያ ለምን ያስገባት አስገብላትም እንዴ አስገብላት እሺ አስገባናት አኛ አያወጋለ እንዳለሽ አያ እንትኑን ማጭዱን ስጭኝ እንትን አለ እዛ ዛሬ አጨዳላችሁና ቀኑ ሙሉ ዛ ነው የሚውሉት እና ከሳት ይረላችኋለሁ እኔ አንቺ ስጫቸው እጂ እሺ ቶሎ በይ ታሳስባቸው ግን አይደለም እኔ እዚህ ቆሜ እንትኖቹንም ላሞቹንም እንዲላችኋለሁ አንቺ ግቢና ስጫቸው አፈስደሽ ይሻላል አዎ አዎ
ጋሼ እርሶ ዙሩ እኔ በኋላ ቀስ ብዬ ረጋ ብዬ እየሄዳለሁ አንቺ ሰትዮ እንግዲህ እና ላንጎራድድሽ ሰው እየጠበቅሽ ነው ይያሉ ሂጂ ሂጂ ቶሎ በይ ቶሎ በይ ነው ጋሼ በይ ጋሼ በሉንኩ ይዘው ሂዱ እኔ ነኝ እና የፊት አውራሪ ልጅ ሂጂ ብያለሁ እንግዲህ ጋሼ እኔ አስቴን ቡና በርቸስ ቸስ ቸስ እኔ ተጠቃታለሁ ሀስትሽን አንቺ ደርሰሽ ነና ቡናው ይፈላል ሂጂ ሂጂ ጋሼ በሉንኩ ሂጂ ማን ነው እንደው እንደው አታስጨኝ በሰንበቱ ሂጂ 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 ታው ጋሼ ሂጂ ብያለሁ እንግዲህ እንዳላሽ ቆረጥሽ አይ እንግዲህ አው ጋሼ እንዴ ነኝና ይፈታ አንቺ ተው በሉ እንግዲህ ቤት እንዳገቡ ይሄንና አድሙ አው ደሞ ምንም ጎብኛት ጎብኛት ችግር የለም ችግር የለም እንደው አረብሻት እንገብች ሂጂ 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 በይ ሂጂ አረ ተው ጋሼ ግን እና አረ ተይ ተይ አለምዬ ተይ አረ ጋሼ ሂጂ ታው ግን ጋሼ ታው ወረ እንዱ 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 እቺ ሴትዮ እንዱ ምን ላርጋት እንዱ ሂጂ ብያለሁ እንግዲህ በጀ መጥ ወደ አምሮሻ ሂጂ አዲስ አበባ አጣውልሻ አክስት አዲስ አበባ መጣ አጣውልሻ አዲስ አበባ መጣ አጣውልሻ አክስትሽ ረገኝ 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 አይ Thank you.